የጋሞ ብሔረሰብ የራሱ የሆነ የግጭት አፈታትና የእርቅ ስርዓት ያለው ማህበረሰብ ነው የራሱ የሆነ የእርቅ አፈታት ስርዓት መገለጫው ማህበረሰቡ እሴቱ ለሀገር ሰላም ለትውልድ ግንባታ ያለው ሚና ከፍተኛ መሆኑ ይነገራል ጋሞ የሰላም ምልክት ነው ለሁሉም ነገር ሰላም አስፈላጊ ስለ መሆኑም ማሳያ ነው ይላሉ የማህበረሰቡ አባላት ጋሞ ማለት ሰላም ነው ጋላም ማለት ልማት ነው ከጥንት ከአባቶችን ጀምሮ የመጣ ሰላም ነው እኛን ሰላም እንፈልጋለን አገሪቷ ሰላም እንዲሆን እንፈልጋለን የተጣላውን እናስታርቃለን አሁን ደግሞ በተረፋ በሳር ሳር ይዞ ሰውን እያስተረቀ ነው በጣም በጣም ያለ ሰው ነው የተጣሉትን በእርጥብ ሳር ፊታቸውን ላይ አልፎ በዱላ የወጡትን በጦርነት የወጡትን የሚያስታርቅ ህዝብ ነው የኮልፌ ቀራኔዎ ክፍለ ከተማ የጋሞ ልማት ማህበር ማስተባበሪያ ሰላም ትጋትና ልማት በሚል መሪ ቃል አመታዊ ኮንፈረንሱን አካሂዷል የጋሞ ልማት ማህበር የአዲስ አበባ ማስተባበሪያ ስራ አስፈጻሚ ኮሚቴ ሰብሳቢ አቶ አዋሽ አብተው የጋሞ ልማት ማህበር ለማህበረሰቡ ዘርፈ ብዙ ስራዎችን እየሰራ እንደሚገኝ በመጥቀስ በእርሻ ልማት ስራ ማህበረሰቡን ተጠቃሚ አድርጓል ብለዋል እርሻው ልማት ኢንተርፕራይዝ ዘርፍ ውስጥ ያለ ነው እርሻ ልማቱ በጣም ከ964 ካሬ በላይ አርሶ እዛው አካባቢ ምርት በማምረት አሁን በአገር አቀፍ ደረጃ ሞዴል የኮልፌ ቀራኔዮ ክፍለ ከተማ ዋና ስራ አስፈጻሚ አቶ ንጋቱ ዳኛቸው ኢትዮጵያ የበርካታ ቱባ ባህል ያላት ሀገር መሆኗን ጠቅሰው እነዚህ ሴቶችን በማሳደግ ለትውልድ ማስተላለፍ ትልቅ ኃላፊነት ነው ብለዋል የሀገራችን ደግሞ በጣም ብዙ ባህል ያላት ሀገር ብዙ ቱባ ባህል ያላት ሀገር በመሆኗ ይህንን ባህል እሴትን የማዳበር የማስተዋወቅ ለትውልድ ወደ ትውልድ ማሸጋገር ትልቅ ኃላፊነት ነው ህብረ ብሔራዊ አንድነታችን ትማማችነት ወንድማማችነት ሊመጣ የሚችለው ሁሉም ባህሉ ወጉ ቋንቋው ሲከበር ይሄም ደግሞ እንዲያደግ ሲፈቀድ በዚህ ሂደት ውስጥ ደግሞ አብሮ ሁሉም ሰው የኔ ነው ሲል ከምንም በላይ ለትውልድ የሚተላለፍ ባህል ቋንቋ ሰላም እድገት አንድነት አብሮነት ሁላችን ብጅለ ዲጂታይዘን በስራ ባህል ሀገራችን እናሳድግ ወደ ብልጽግና ጎዳና እንሂድ የሚል ነው ና ይሄ ኮንፈረንስ በጣም ደስ የሚል ነው ሀገራችን በጥቂቱ የምናያቸው የሰላም እጦትን ለመቅረፍ የበፊት ትውፊቶቻችንን ማጠናከር ያስፈልጋል ያሉት የጋሙ አባቶች የሰላም ጥሪ መልእክታቸውንም አስተላልፈዋል